ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። እንደምን ሰነበታችሁ? ሁሉ አማን፣ ሁሉም ፒስ። በዛሬ ቪዲያችን የዝሃ የሙሉ ሀብት መጠን የምናይ ይሆናል። አብራችን ሁኑ። ዝሃ ፋሚሊ እነዚህን ስድስት ዩቱበሮች አንድ ላይ አጣምሯቸዋል። በጣም ደስ ይላል። የኢትዮጵያ ዩቱበሮች ለመጀመሪያ ጊዜ እንደዚህ አብረው በመስራት የመጀመሪያዎቹ ናቸው ማለት ነው። አብሪሎ፣ ባቢ፣ አሴር እዚሁ አዲስ አበባ ውስጥ ነው ዩቱባቸውን የጀመሩት። ዳሎድ ደግሞ ከአዲስ አበባ ውጭ ነው የጀመረው። ዋፍ ኤሲ ከደብረ ብርሃን ነው የመጣው። ዋፍ ማንዳ ደግሞ ከሻሸመኔ እንደመጣ ቪዲዮቸውን በማይ ጊዜ ተረድቻለሁ ማለት ነው። እንግዲህ እንዳልኳችሁ በዛሬው ቪዲዮችን የሀብት መጠናቸውን እናያለን ማለት ነው። አብራችሁን ሁኑ። የሀብት መጠናቸውን እንግዲህ እስከ ስድስተኛ ደረጃ ከአንድ እስከ ስድስተኛ ደረጃ ላይ ወጥቷል ማለት ነው። በስድስተኛ ደረጃ ላይ የተቀመጠው ዋፍ ማንዳ ሲሆን ቪዲዮ ምንም ባይሰራ ዝም ብሎ ቁጭ ቢል ዩቱቡ በወር 4200 ይከፍለዋል። ቪዲዮዎችን ከለቀቀ ደግሞ እስከ 65000 ብር የኢትዮጵያ ብር ይከፈለዋል ማለት ነው። በአመት ማንዳ ምንም ቪዲዮዎችን ባይለቅ ባይሰራ 50000 የኢትዮጵያ ብር ይከፍለዋል። ምክንያቱም ብዙ ቪው አለው። በየቀኑ 6000 7000 ቪው ያገኛል። እነሱ ተቆጥሮ በአመት ምንም ቪዲዮ ባይሰራ 50000 ብር ይከፍለዋል ማለት ነው። ቪዲዮዎቹን ከሰራ ደግሞ እስከ 805000 ብር ይከፈለዋል ማለት ነው። ላይ የተቀመጠው ደግሞ ዋፍ ኤሲ ሲሆን በስክሪኑ ላይ የምታዩት ዋፍ ኤሲ ይባላል። ቪዲዮዎችን በወር ቪዲዮዎችን ምንም ካልሰራ እስከ 6950 ብር ይከፍለዋል ማለት ነው። ቪዲዮዎቹን ከለቀቀ ደግሞ 110000 ብር ይከፍለዋል ማለት ነው። በአመት ደግሞ ምንም ቪዲዮ ባይሰራ ምንም እንትን ቢል ባይል እስከ 85000 ብር ይከፍለዋል ማለት ነው። ቪዲዮዎችን እየለቀቀ የሚሰራ ከሆነ ደግሞ ወደ 130000 ብር ይከፈለዋል ማለት ነው። በአራተኛ ደረጃ ላይ ያለ ደግሞ አሴር ቴድ ነው። አሴር ቴድ እንዲሁም እንደ ሌሎቹ ሪያክሽን ቪዲዮ የሚሰራው በተለያዩ ቪዲዮዎች ላይ ሪያክት ያደርጋል። አሴር በወር ምንም ቪዲዮ ባይሰራ እስከ 11000 ብር ይከፍለዋል ማለት ነው። ቪዲዮዎች ከሰራ ከለቀቀ ደግሞ ወደ 85000 ብር ይከፍለዋል። በጣም ብዙ ነው። በአመት ውስጥ ደግሞ ቪዲዮዎች የማይሰራ ከሆነ ወደ 140000 ብር ዩቱብ ይከፍለዋል ማለት ነው። በአመት ቪዲዮዎቹን በጣም የሚሰራ ከሆነ ደግሞ ወደ 240000 ብር በአመት ውስጥ ይከፈለዋል ማለት ነው። እንግዲህ እንደምታዩት በጣም ብዙ ሺ ተከፋዮች ናቸው። በሶስተኛ ደረጃ ላይ ደግሞ ያለው አብሪሎ ኤችዲ ሲሆን ይሄ በስክሪኑ ላይ የምታዩት አብሪሎ ኤችዲ ነው። ድሮ ሲጀምር ስለ ዩቱብ ቪው ድሮ ስላችሁ ከሶስት አመት በፊት ነው የተጀመረው። ስለ ዩቱብ ሪቪው፣ ስለ ስልኮች ሪቪው ብሎግ ነበር የሚሰራ። አሁን ሙሉ ለሙሉ ሊባል በሚችል ሁኔታ ወደ ሪያክሽን ቪዲዮ ቀይሮት ይገኛል ማለት ነው። አብሪሎ በወር ምንም ቪዲዮ ባይሰራ እስከ 11800 ብር ይከፈለዋል ማለት ነው። ቪዲዮዎችን የሚለቅ የሚሰራ ከሆነ 190000 ብር የኢትዮጵያ ብር ይከፈለዋል ማለት ነው። በአመት ደግሞ ቪዲዮዎች ምንም የማይለቅ ከሆነ የኢትዮጵያ 145000 ብር ይከፈለዋል። ቪዲዮዎች የሚለቅ በአመት ውስጥ ደግሞ ቪዲዮዎች የሚለቅ ከሆነ 2,280,000 ብር ይከፈለዋል ማለት ነው። በሁለተኛ ደረጃ ላይ የተቀመጠው ባቢ ኢንተርቴንመንት ነው። ይህ በስክሪን ላይ የምታዩት ባቢ ወይም ባቢ ይባላል። ባቢ በወር ቪዲዮዎች የማይሰራ ከሆነ 13900 ብር ይከፍለዋል። ቪዲዮዎች የሚለቅ የሚሰራ ከሆነ ደግሞ 225000 ብር የኢትዮጵያ ብር ይከፍለዋል ማለት ነው። በአመት ደግሞ ምንም ቪዲዮ የማይሰራ ከሆነ 165000 የኢትዮጵያ ብር ይከፈለዋል ማለት ነው። ቪዲዮዎች የሚለቅ የሚሰራ ከሆነ ወደ 2,670,000 ብር ይከፈለዋል። በአንደኛ ደረጃ ላይ የምታገኙት ዳሎድ ኢንተርቴንመንት ነው፣ ወይም ኑቲ በመባል ይታወቃል። ኑቲ እንግዲህ ከሁሉም በከፍተኛ ተከፋይ ነው፣ ከሁሉም ይበልጣቸዋል ማለት ነው። ኑቲ በወር ምንም ቪዲዮ ባይሰራ 119200 ብር ይከፈለዋል ማለት ነው። ምንም ቪዲዮ ካልሰራ ከሰራ ደግሞ 305000 የኢትዮጵያ ብር ይከፈለዋል ማለት ነው። በአመት ኑቲ ምንም ቪዲዮ ካልሰራ 230000 ብር ይከፈለዋል። ቪዲዮዎች የሚለቅ የሚሰራ ከሆነ ደግሞ ወደ 3,085,000 ብር ይከፈለዋል ማለት ነው። በጣም ከፍተኛ ነው።
በዛሬ ቪዲያችን እንግዲህ የዛሃ ፋሚሊ የሀብታቸውን መጠን አይተናል ማለት ነው። አራቱ ከአሴር ከዋፍ ኤሲ እና ከዋፍ ማንዳ ውጪ ከመቶ ሺህ ሰብስክራይብ በላይ አልፈዋል ማለት ነው። ዋፍ ኤሲ እና ዋፍ ማንዳ ብቻ ናቸው መቶ ሺህ ሰብስክራይብ ያልደረሱት። እነሱም በቅርብ ጊዜ ውስጥ እንደዛ መቶ ሺህ በላይ ሰብስክራይብ ውስጥ እንደሚደርሱ እርግጠኛ ነኝ። እንግዲህ እናንተም የሀብት መጠናቸውን የምታውቁ የኢትዮጵያ ዩቱበሮች ማወቅ ከፈለጋችሁ ኮሜንት ላይ አድርጉልኝ። በዚህ ቻናል ታዋቂ አርቲስቶች፣ የኢትዮጵያ አርቲስቶች የሚቀርቡበት የሀብት መጠናቸው የተለያየ መረጃ የሚደርስበት ቻናል ነው። ይህም ቪዲዮ ሰብስክራይብ ሳታደርጉ እያያቸው የነበራችሁ ሰዎች ሰብስክራይብ በማድረግ የደውል ምልክቷን ያብሯት፣ ከዛ አዳዲስ ቪዲዮዎች ይደርሶታል ማለት ነው። የዛሬ ቪዲያችን እንግዲህ ይሄን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን፣ መልካም ጊዜ ይሁንላችሁ። ቸር ሰንብቱ።